سلام በዛሬው የፊልም ዳሳችን ለናስመለከታችሁ ወደድነው The Core የተሰኘ የሳይንስ ፊክሽን ዲዛስተር ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ቦስተን ውስጥ ይጀምራል። ሶስት የቢዝነስ ሰዎች ወደ ስብሰባ ለመሄድ ይዘጋጃሉ። እንደገቡም አንደኛው ሰውዬ ራሱን ይስታል። በተመሳሳይ ብዙ ሰዎች ከተማ ውስጥ ራሳቸውን እየሳቱ ይሞታሉ። የተለያዩ አደጋዎችም በተመሳሳይ ሰዓት ይከሰታሉ። ይህ በእንዲህ እንዳለ የቺካጎ ዩኒቨርሲቲ ውስጥ ዶክተር ጃሹዋ ተማሪዎችን ስለ ሳውንድ ዌቭ እያስተማራቸው ይገኛል። ትምህርቱም ጥቁር ሱፍ በለበሱ ሁለት ሰዎች ይቋረጣል። ከነሱ ጋር አብሮ እንዲመጣ ይነግሩታል። ጃሹዋ ግራ ቢጋባም ይስማማል። በጀትም ወደ ዋሽንግተን ይወስዱትና ከድሮ ጓደኛው ዶክተር ሰርጅ ሌቨር ጋር ይገናኛል። ሰርጅ የኒውክሊየር መሳሪያ ባለሙያ ሲሆን እሱም በተመሳሳይ ወደ ማዕከሉ ተጠርቶ ነው። ብዙ አስክሬኖች ወዳለበት ቦታ ይወሰዱና በሉቴነንት ጀነራል ቶማስ ፐርሰል ሰላምታ ይሰጣቸዋል። ሉቴነንቱም ሁሉም አስክሬን የሞቱበት ቀንና ሰዓት ተመሳሳይ እንደሆነ ይነግራቸዋል። በተሰጠው ፍንጭም ጃሽ ሁሉም አስክሬኖች ልባቸው ላይ ፔስሜከር እንደተገጠመ አወቀ። ሁለቱም ፔስሜከሮቹ በምን ምክንያት መስራት እንዳቆሙ ለማወቅ ነው የመጡት። ሉቴነንቱም የኤሌክትሮማግኔቲክ መሳሪያ ውጤት እንደሆነ ይገምታል። ጆሽም በዚህ ምክንያት እንደማይሆን ያረጋግጥለታል። ይህ በእንዲህ እንዳለ ትራቭልገር አደባባይ ለንደን ላይ ብዙ ወፎች እየሞቱ መሬት ላይ መውደቅ ይጀምራሉ። ሌሎቹ ደግሞ ሰዎች ላይ እና ህንፃዎች ላይ ይወድቃሉ። ከትንሽ ጊዜ በኋላ ጃሽ እና የስራ ባልደረቦቹ ስለ ጉዳዩ ቲቪ ላይ ዜና ላይ ይሰማሉ። ጃሽ በስተመጨረሻ የሰዎቹና የወፎቹ ሞት ከዓለም ማግኔቲክ ፊልዱ ጋር ተያያዥነት ሊኖረው እንደሚችል ይገምታል። የስራ ባልደረባውን ሌላ ያልተለመዱ አደጋዎች ዓለም ላይ ከተፈጠሩ እንዲያጣራ ይነግረዋል። የተነበየውን ለማረጋገጥም ጃሽ ወደ ኮምፒውተሩ ይሄዳል። በሌላ በኩል ከዓለም ውጪ ሜጀር ሪቤካ ቤክ እና ኮማንደር ቦብ አይቨርሰን ስፔስሺፓቸውን ምድር ላይ ለማሳረፍ ዝግጁ ናቸው። ወደ ከባቢ አየር ውስጥ ሲገቡ የማግኔታዊ አለመረጋጋት ምድር ካሉት ሰዎች ጋር የሚነጋገሩበትን ያቋርጥባቸዋል። የስፔስሺፑ አቅጣጫም ወደ ተሳሳተ መንገድ እየሄደ መሆኑን ያያሉ። ለመከስከስም ይቃረባል። ቤክ ወዲያው ሂሳብ ትሰራና ኮርሱን ትለውጠዋለች። ሂሳቧን ተከትሎም የኤሌ ሪቨር ላይ ያለምንም የሰውና የንብረት ጉዳት በሰላም ያርፋሉ። ይህ በእንዲህ እንዳለ የመሬት ስፔሻሊስት ዶክተር ኮንራድ ዚምስኪ ጋር ጃሽ ይሄድና ለዚምስኪ እቅዱን ያቀርብለታል። ቢሮ ውስጥ እንዲያገኘውም ይነግረዋል። በኋላም ጆሽ ስለ ማግኔቲክ ፊልዱ ያብራርለታል። ዚምስኪ ግን ልክ እንዳልሆነ ይነግረዋል። ዚምስኪ ግድ እንደማይሰጠው ቢያስመስልም ጃሽ ከሄደ በኋላ ሚስጥራዊ ፋይል ያወጣና ለሉቴኔንት ቶማስ ስለ ግኝቱ ሊነግረው ይደውልለታል። በሌላ በኩል ጃሽና ሰርጅ ባር ውስጥ ሆነው እያወሩ በጥበቃዎቹ በድጋሚ ይረበሻሉ። ሁለቱን ወደ ኮንፈረንስ ይወስዷቸውና በጉዳዩ የተጨነቁ ከፍተኛ ባለስልጣናት ስብሰባ ውስጥ ተገኝተዋል። ዚምስኪ ግኝቱን እንደ ራሱ አድርጎ ያቀርበውና ጆሽን እንዲያብራራው ይነግረዋል። ጃሽ በግማሽ የተቆረጠ ፍራፍሬ ያነሳና እንደ ምድር ምሳሌነት ይሰጥበታል። የመሬት የውስጠኛው ክፍል ባልታወቀ ምክንያት መዞር ማቆሙን ያብራራል። ይህም ማለት ዓለምን የከበበው ኤሌክትሮማግኔቲክ ፊልድ ቀስ በቀስ ይጠፋል። በዚህም ምክንያት ያልተጣራ የፀሐይ ብርሃን ዓለምን ያጠፋል። ጃሽ እሳትና ፍራፍሬውን በመጠቀም በተወሰኑ ወራት ዓለም እንደሚያጋጥማት ያሳያቸዋል። ሉቴኔንቱ መፍትሄውን ይጠይቃል። ጃሽ በምላሹ ግን ምንም መፍትሄ እንደሌለው ይነግረዋል። ዚምስኪ ግን ዓለምን በድጋሚ የማስጀመሪያ መንገድ ለማግኘት ያስባል። ቡድኑ ወዲያ ወደ ዩታ ይበራሉ። እዛም ዶክተር ኤድዋርድ ብሮንዝን ይተዋወቃሉ። ብራዝም አልትራሶኒክ ሌዘር የተባለ የሰራውን ማሽን ያሳያቸዋል። ይሄ ማሽን በየትኛውም ጠንካራ ድንጋይ ቀዳዳ መፍጠር ይችላል። ይህን ቴክኖሎጂ በመጠቀም መሬት ላይ ጉድጓድ ፈጥረው ወደ ምድር ወገብ መድረስ ይችላሉ። ሉቴኔንት ቶማስ ወደ ምድር ወገቡ መሄጃ ሺፕ ለመስራት የሚያስፈልገውን እቃ በሙሉ እንደሚሰጠው ይነግረዋል። የኒውክሌር ቻርጆች ወደ ምድር ወገብ ልከው የእሱን ጉልበት ምድር በድጋሚ እንዲሽከረከር ለማድረግ አቅደዋል። የኒውክሌር ቻርጁን መስራት ባይከብድም ወደ ምድር ወገቡ መጓዝ የቡድኑ ትልቁ ፈተና ነው። በሌላ በኩል የኤፍቢአይ ኤጀንቶች ዶናልድ ራት ፊንች የተባለ ሀከር ያገኛሉ። ሀከሩን ወደ ሉተኔንቱና ቡድኑ ይወስዱታል። ዶናልድ ኢንተርኔት ላይ የሚዘዋወሩን መረጃ እንዲቆጣጠርና ስራቸውን ማንም ሰው እንዳይሰማ እንዲያደርግ ስራ ይሰጠዋል። ይህ በእንዲህ እንዳለ ቤክና ቦ ማለትም ቅድም ሺፑን በሰላም ያሰረፉት ሰዎች ለስራቸው ይመሰገናሉ። ሉቴኔንቱ ይገባና ጆሽን፣ ሰርጅ፣ ዜምስኪና ብራዝን እንዲያግዟቸው ወደ ግዳጁ ይቀላቀላሉ። ከተወሰኑ ወራት በኋላ ግዳጁን ለመግለጽ ኮንፈረንስ ይዘጋጃል። ቤክ ለመጀመሪያ ጊዜ ጆሽንና ቤክን ትተዋወቃለች። ጆሽ የግዳጅ ኃላፊ ተደርጎ ይሾማል። ለቀጣዮቹ ሶስት ወራት ዝግጅታቸውን እንደሚያደርጉም ይናገራል። በመጀመሪያ ብራዝና ልምድ ያላቸው የሳይንቲስት ቡድኑ ለመጀመሪያ ጊዜ የምድራችን ወገብ ጋር ሊያደርስ የሚችል ሺፕ ይሰራሉ። ዚምስኪ ዓለም በድጋሚ እንድትሽከረከር የሚያስፈልገውን ኃይል ሂሳብ እንዲሰራ ኃላፊነቱ ተሰጥቶታል። ቤክና ቦብ ሺፑን ሲነዱ፣ ሰርጅ ደግሞ የኒውክሌር ሪያክሽኑን ይቆጣጠራል።
ከሶስት ወራት በኋላ ሺፑ በአብዛኛው ክፍል ይሰራል። ቡድኑም ለግዳጁ ራሳቸውን ያሰለጥናሉ። በዚህ ወቅትም ጃሽና ቤክ በፍቅር መፈላለግ ጀምራሉ። ቡድኑ ግዳጃቸውን ከመጀመራቸው በፊት ኃይል ያለው መብረቅ ከተማውን ማውደም ይጀምራል። ቡድኑ በስተመጨረሻ ወደ ደቡብ ውቅያኖሱ ያመራሉ። ሺፕ ውስጥም ይገባሉ። የአረንጓዴ መብራት ምልክት ከበራላቸው በኋላ ሺፓቸው በስተመጨረሻ ወደ ፓሲፊክ ውቅያኖሱ ስምጥ መግባት ይጀምራል። ምንም ጊዜ ሳይፈጅባቸው ሺፑ የውቅያኖሱ መሬት ላይ ይደርሳል። የአልትራሳኒክ ሌዘሩ አስማቱን ይሰራና ሺፑ መሬቱን በስቶ መግባት ቻለ። ከመጀመሪያው 12 ሰዓታት በኋላ ሺፑ ከመሬት በታች 700 ማይል ይደርሳል። በአሁኑ ጊዜ ወደ ማንትሉ ሲጓዙ ባዶ ወደ ሆነበት ቦታ ሊደርሱ ነው። እንደ ድንገት በሶስት ወር ዝግጅታቸው ላይ እነዚህ ምርጥ የዓለም ሳይንቲስቶች ምህዋሩን ከእቅዳቸው አላካተቱትም ነበር። በዚህም ራሳቸውን ለከባድ መንቀጥቀጥ ያዘጋጃሉ። ሺፑ በቀጣይ ወይን ጠጅ የመሰሉ ክሪስታሎች ውስጥ ይገባሉ። በሚያሳዝን ሁኔታ ሺፑ አንድ ክሪስታል ሌዘር ላይ ይቀረቀርና ይቆማል። ችግሩን መፍቻ ብቸኛ መንገድ በአካል ከሺፑ ወጥተው ክሪስታሉን በእጃቸው ማንሳት ነው። ሁሉም ሰው ከቤክ ውጭ ይወጡና በሚያዩት ነገር ይደመማሉ። ብራዝና ጃሽ ክሪስታሉን ሲቆርጡት ከላይ የእሳተ ጎመራ ላቫ መንጠባጠብ ይጀምራል። ዚምስኪ በራስ ወዳድነቱ ሌሎቹን ትቶ ወደ ሺፑ ይመለሳል። እንደምንም ክሪስታሉን ይቆርጡታል። ጆሽ ግን ኦክሲጅን ያልቀውና ራሱን ይስታል። እንደ ድል ሰርጅ ሕይወቱን ያተርፍለትና ወደ ውስጥ ያስገባዋል። ቦብ ሌዘሮቹ እንደሚሰሩ ለማየት እዛው ውጪ ይቀራል። መስራት ሲጀምርም ሁለቱም ይደሰታሉ። ነገር ግን በዛው ሰዓት አንድ ክሪስታል ቦብ ላይ ይወድቅበትና ሱፉን ይቀድበታል። እሳተ ጎመራ ውስጥም ገብቶ ይሞታል። የሥራ ባልደረባዋ እሳት ውስጥ ሲገባ በማየቷ ታዝናለች። በፍጥነት ራሷን አረጋግታ የቦብ ወንበር ላይ ትቀመጥና ሺፑን እንደገና ታበረዋለች። ሺፓቸውን በእሳተ ጎመራ ያልፍና የሚወድቁበትን ክሪስታሎች ያመልጣል። ጃሽ ሲነቃ ስለ ቦብ ይነግረዋል። በመሞቱም አዝነው በየትኛውም ሰዓት እነሱም ሊሞቱ እንደሚችሉ ይገነዘባሉ። ግዳጁ ከተጀመረ ዛሬ ሁለተኛው ቀን ነው። ጃሽ፣ ሰርጅና ብራዝ የጦር መሳሪያ ክፍል ውስጥ ሲሆኑ ድንገት ሺፑ መንቀጥቀጥ ይጀምራል። ቤክ ቡድኑን ከዛ እንዲወጡ ትነግራቸዋለች። ሺፑ መስራት እንዳያቆም የመሳሪያ ክፍሉን ከሺፑ ሊነጥሉት ነው። ሶስቱም ወደ ውጭ ይሮጣሉ። ሰርጅ ግን ቻርጁንና የማስጀመሪያ ኮዶቹን እዛው ክፍል ውስጥ እንደረሳ ትዝ ይለዋል። ያለነሱም ኒውክሌሩን መተኮስ አይቻልም። ወደ ክፍሉ ይመለስና ኮዶቹን ለጃሽ ይሰጠዋል። ሳይወጣ ግን በሩ ይዘጋበታል። እሱን ለማትረፍ ጃሽ ቤክ ክፍሉን እንድትከፍተው ይነግራታል። ዚምስኪ ግን አጠቃላይ ሺፑ አደጋ ውስጥ እንደሚገባ ይነግራታል። ለአንድ ሰው ሕይወት ተብሎ የዓለም ሕዝብ ሕይወት አደጋ ላይ መውደቅ የለበትም። ይህን ስትሰማ ቤክ ሰርጅን መስዋዕት ለማድረግ ትወስናለች። በመጨረሻ ሰርጅ ይጨፈለቅና ክፍሉም ከሺፑ ጋር ይለያያል። ጃሽ ጓደኛው ሲሞት በማየቱ ያለቅሳል። ከትንሽ ጊዜያት በኋላ ምድር ላይ ያሉት ተቆጣጣሪዎች ሺፑ የምድር ወገብ ውስጥ ሊገባ መሆኑን ያያሉ። እንደገቡም ከጠበቁት በላይ ፍጥነት ይሄዳል። ቤክ ይሄ ጥሩ ነገር እንደሆነ ታስባለች፣ ምክንያቱም ግዳጃቸውን ቶሎ ይጨርሳሉ። ዚምስኪ ግን ባልተጠበቀው ጥግግት ምክንያት የምድር ወገቡን እንደማያንቀሳቀሱት ደረሰበት። እንደሱ አመለካከት ተልኳቸውን ማቋረጥ አለባቸው። ቡድኑ ግን ይቃወማሉ። በዚህም ስለ ችግሩ ለተቆጣጣሪዎቹ ይነግራቸዋል። ተቆጣጣሪዎቹም የመጠባበቂያ እቅዳቸውን ለመተግበር ይወስናሉ። መጠባበቂያ እቅዳቸው ትልቅ ሚስጥር ሲሆን ዴስቲኒ ይባላል። ቡድኑ ዴስቲኒ በዚምስኪ የሚመራ የድሮ ፕሮጀክት መሆኑን አወቀ። በአሜሪካ እንደ መሳሪያነት ሊጠቀሙበት የተሰራ ነበር። በመጀመሪያ ሙከራቸው ግን የምድር ወገብ እንዲቆም ምክንያት ሆነ። በዚህም ዚምስኪና ቡድኑ ለአደጋው ዋነኞቹ ምክንያት ናቸው። ተጠያቂነትን ለማስወገድ ግን ለማንም አልተናገሩም። ሳይንቲስቶች ዴስቲኒን በመጠቀም ዓለም በድጋሚ እንደምትዞር ያምናሉ። ጃሽ ግን ዓለም እንደምትጠፋ ነበር የሚያምነው። ሉቴኔንቱ የዴስቲኒ ፕሮጀክት እንዲጀመር አዟል። ጃሽ ግን በመጀመሪያ እቅዳቸው እንዲቀጥሉ ይጠይቃል። ዴስቲኒን የሚጠቀሙት የመጀመሪያ እቅዳቸው ካልሰራ እንደሆነ ይናገራል። ዚምስኪ ግን ይቃወማል። ዴስቲኒ ሳይጀምር ከወጡ በእርግጠኝነት እንደሚሞቱ ይነግረዋል። ምድር ላይ የኤሌክትሮማግኔቲክ እጥረት ከባቢ አየሩ ላይ መቀደድ ያስከትልበታል። ፀሐዩ ሙቀትም የጎልደን ጌት ድልድይንና አካባቢውን ያቀልጠዋል። ቡድኑ ፕሮጀክት ዴስቲኒ ከመጀመሩ በፊት ብዙ ጊዜ የላቸውም። ጃሽ ሃከሩን በሚስጥር ያገኘውና ተቆጣጣሪዎቹን ሃክ አድርጎ ዴስቲኒን ከመጀመር እንዲያስቆመው ያዘዋል። ጃሽና ብራዝም የምድር ወገቡን በድጋሚ ማስጀመሪያ መንገድ ይፈልጋሉ። 2600 ማይልስ ከደረሱ በኋላ በስተመጨረሻ የምድር ወገብ ውስጥ ይገባሉ። ዚምስኪ እያንዳንዱን ኮምፓርትመንት በኒውክሌር ኃይል እንዲሞሉት ሀሳብ ይሰጣል። የሺፑን ጊር ግን በመጀመሪያ ማሻሻል ይኖርባቸዋል። ለማሻሻል ደግሞ አንድ ሰው ሙቀቱ በጣም ከፍተኛ የሆነ ትንሽዬ ክፍል ውስጥ መግባት አለበት። ማንም ቢገባ ማንም መሞታቸው አይቀርም። ክፍል ውስጥ ማን እንደሚገባ እጣ ያወጡና ብራዝ እጣው ይደርሰዋል። መከላከያውንም ይለብስና ባልደረቦቹን ይሰናበታቸዋል። ሙቀቱ በጣም ከፍተኛ ነው። የብራዝ መከላከያ ልብስም ለጊዜው ብቻ ይከላከልለታል። ኮምፓርትመንቱን በተሳካ ሁኔታ ያሻሽለውና ዓላማውን ያሳካል። በሂደቱ ግን ይሞታል።
ቡድኑ በመሞቶ የማዘኛ ጊዜ ላቸው። በቀጣይ ዚምስኪና ጃሽ ኒውክሌሩን በየመተኮሻ ቦታ ያዘጋጁታል። ወደ ምድር ስንመለስ የዴስቲኒ ፕሮጀክቱን ራት ፕሮግራሙን ሃክ ሲያደርገው ቆሟል። ሁለቱ መሳሪያዎች በተሳካ ሁኔታ ይቀመጣሉ። ሶስተኛው ላይ ሲደርሱ ግን ከባድ መንቀጥቀጥ ይከሰታል። መሳሪያው ተንከባለው የዚምስኪ እግር ላይ ይወድቅበትና ሶስተኛው ክፍል ውስጥ ያስቀረዋል። ጃሽን እንዲሮጥ ይጠይቀውና ሞቱን መጠባበቅ ይጀምራል። ጃሽ በስተመጨረሻ መሳሪያዎቹን ዝግጁ ያደርጋቸዋል። ድንገት ሺፑ መስራት ያቆምና ጃሽና ቤክ ተቀምጠው ሞታቸውን ይጠባበቃሉ። በዛው ሰዓት ጃሽ ለቤክ የምድር ወገቡን ሙቀት በመጠቀም ሺፑን እንደገና ማስጀመር እንደሚችሉ ይነግራታል። አሁንም በህይወት ያለው ዚምስኪ ፍንዳታው መከሰት ሲጀምር ይስቃል። ከባዱ ፍንዳታም የምድር ወገቡ እንዲዞር ያደርገዋል። ግዳጃቸው በስተመጨረሻ ተሳክቷል። ዓለምም ተረፈች። ነገር ግን ጃሽና ቤክ የራሳቸውን ህይወት ለማዳን እየጣሩ ነው። ሺፑን እንደምንም ሙቀቱን ተጠቅሞ ማስጀመር ቻሉ። በደስታም ይሳሳማሉ። ሺፑ በፍጥነት ወደ ቦታቸው መመለስ ይጀምራል። ወደ ውቅያኖሱ እንደደረሱ ግን ሺፑ ከተቆጣጣሪዎች ጋር ግንኙነቱን ያቆማል። ቦታው ወደ ሃዋይ አጠገብ መሆኑን ይገምታሉ። ሺፑ ውቅያኖሱ ላይ ሲደርስ በቂ ሙቀት ባለማግኘቱ ግን ይቆማል። ቤክና ጃሽ ለእርዳታ ከመጠበቅ ውጪ ምንም ነገር ማድረግ አይችሉም። ብዙ መርከቦች እነሱን ለመፈለግ ይሰማራሉ። ምንም ምልክት ግን ሊያገኙ አልቻሉ። በዛው ሰዓት አሳ ነባሪዎች ሺፑን እየከበቡ በሚያወጡት ድምፅ ትኩረታቸውን ይስብና ሁለቱን ያተርፏቸዋል። ክስተቱ ሳምንት ያልፈዋል። እራት ካፌ ውስጥ ሆኖ ላፕቶፕ ውስጥ ሲዲ ከትና አጠቃላይ ስራቸውንና የቡድኑ ጀግንነት ለዓለም ሕዝብ ያሳውቃል። መስዋዕት የሆኑትም የቡድኑ አባላቶች ስማቸው እንዲታወስ ያደርጋል። ሰዎችም ዓለምን ያዳኑ ጀግኖች ብለው ያስታውሷቸዋል። ደኮር ባጭሩ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን።